ከታናናሾች አንዱን እንዳትንቁ ተጠንቀቁ። ሐዋርያው የወንጌላዊው የማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ በዚህ በታላቅ ጉባኤ ብዙ ምሁራኖች ባላችሁበት ብዙ ሊቃውንት ባላችሁበት የሳይንሱ ሆነ የመንፈሳዊ ተመራማሪዎች የመንግስት አካላት ብዙ ባለጸጎች ዓለም አቀፍ ህዝብ አሜሪካ፣ አውሮፓ፣ አውስትራሊያ የመጣ የቀበሌና የወረዳ የአውራጃ ብቻ ሳይሆን በዚህ ዓለም አቀፍ ህዝብ መካከል እንኳን ማስተማር መቆም መቀመጥና እንደናንተ ትምህርቱን መከታተል የማይገባኝ ተራ ሰው በጌታችሁ ቁሜ ለዚህ በዚህ ርዕስ ለማስተማር ስሞክር የሰማይ አምላክ ለእኔ ምስጢሩን ይግለጽልኝ፣ ለእናንተ ደግሞ እዝነ ልቦናችሁን ከፍቶ 30-60 ለማፍራት ያውጣል። አደራ ወጣቱ እንግዲህ በንባ በጸሎት የሚገኝ ትምህርት ነው። አሁን ባዶ ነኝ፣ ባዶ ማድጋ፣ ባዶ ሸክላ፣ እንደ ባዶ ጀሪካ ወይም እንደ ባዶ ቤት ምንም እንደሌለው ባዶ ነኝ። ገና መንፈስ ቅዱስ የሚያቀብለኝ እንማስራለን። ታዲያ ወጣቱ ወዱኛላችሁ? ተወደዳችሁ? ትእዛዜን ጠብቁ። ተወደዳችሁ? ትምህርቴን ተቀበሉ። ትምህርቴን በስራ ላይ አውሉት። እኔም እኮ አሁን በይሳ ስራ አለኝ። ምንም ታናሽ ሆን እንደ ታናሽ መጤ ታናሽ ስራ ይኖረኛል። ግን ከእናንተ በላይ ስራ የለኝም። ስራዬ እናንተ ናችሁ። እርሻዬም፣ ቁፋሮዬም፣ ጉልጓሎዬም፣ ግንባታዬም እንደ ህንፃ እንደ መሐንዲስ ግንባቴ የህንፃ ስሬ እናንተና እኔ ቤተ መቅደስ ተሰርተን መንፈስ ቅዱስ እንዲያድርብን፣ እርሻዬ ስንዴና ወይኑ ትርንጎ እንዲትረፈረፍ፣ የእርሻ ቦቴ የምርት ቦቴ እናንተ ናችሁ። ሌላ ምንም ስራ የለኝ። ስለዚህ ዝም ልቦናችሁ ይፈትላችሁ። ከታናናሾች አንዱን እንዳትንቁ ተጠንቀቁ። ዛሬ ለእኔ ለታናሹ ምክር ይሆንልኛል ማለት ነው። እኔ ምንድከባል እዛ ታላላቅና ከወንበር ላይ ያሉት በስልጣን በጉልበት በሀብት ባላባቶች ተናስል እየተባሉ ማጎብደር ሳይሆን ታናናሾችን ማክበር የሚል ትምህርት ነው ማስተምራል። ወጣቱ ያገሬ ነው የሰማችሁ ነው። ታናናሾችን መከበር አለባቸው። ግድ ታላላቅማ ያማ በቦት በግድ ትሰግዳለ ብትንጠራዘዝ ይበሸግሃል፣ ወይም ደግሞ ኤናም ቀይልሃል በሬ ይወስድብሃል። ጉልበታሙና ሀብታሙና በራሱ በስልጣኑ በምድራዊ ስጦታ ይከበራል። መጽሐፍ ቅዱስ ግን ከታናናሾች አንዱን አንዱን እንዳትንቁ፣ ሁሉንም እንኳ ሳይሆን አንዱን መናቅ የለበት። እነሆ ይላል ሰራዊተ መላእክት ስለ እነሱ በአባቴ ፊት ዘወትር ይገኛሉ። ስለ ቀሮች፣ ስለ እኛ ስለ ተናቀው፣ ስለ እኛ ስለ ታናሾች፣ ስለ እኛ ስለ ደካሞች በጌታ ፊት መላእክት ስለ እኛ ይገኛሉ። እኛን ያማልዳሉ፣ ስለ እኛ ይጮሃሉ፣ ስለ እኛ ይጸልያሉ። አንተ ብትንቀኝ ጌታ ይንቀኝ ማለት ነው። ገብቷል ወንድ? አንቺ ብትንቂ መድኃኒዓለም ይንቀኝ። እንዲህ አይነት ቃል ኪዳን ያለን ሰዎች ነው። ታናሽ በመሆናችን የምንናቅበት ጉዳይ የለም። ህፃን በመሆኑ ነገ ያድጋል። ታናሽ በመሆኑ ደግሞ ነገ ይሻላል፣ ይከብራል፣ ይበለጽጋል፣ ካሰበው ይደርሳል። አጭር ቢሆን
ሳንዮን የልጣን ነበር ዳዮን እኔ ትላንትና ምንም የለት ቁርስ የለለኝ ድሀ በቆፈረ እንጀራ ብሎ ድሀ ነበርኩት። ስለዚህ ሰው አይናቅም ለበኋላ ደግሞ ግን ሰው አይናቅም። ከታናናሾቹ አንዱን እንዳትንቁ ተጠንቀቁ ይበቃልና ያዕቆብ ምዕራፍ አንድ ቁጥር አስር ላይ ሐዋርያው ያዕቆብ በመልእክቱ ይላልና ድሀው በውርደቱ ይመካ፣ ድሀ በመሆኑ ይመካ፣ እንዳይሰማው፣ እንዳይሰቀቅ፣ እንዳይጨነቅ፣ እንዳያፈር፣ ድሀ በመሆኑ ይመካ። ድህነት ክብር ነው። ሰው ሰርቆ ቀጥፎና ጉልበቱን አጥፎ ተቀምጦ ድሀ መሆን ነው እንጂ የሚያዋርድ እየተፍጨረጨረና አላልት ካሪ ድህነት ድህነት አይባል። ድሀው በከፍታ ባለጸጋው ባለጸጋው እንደገና በውርደቱ ባለጸጋው የዚያንም ባለጸጋ የተዋረዱ ናቸው። እንደ እንፋሎት ያልፋል፣ እንደ ጤዛ ይረግፋል፣ እንደ አበባ ይጠወልጋል፣ ነፋስ ይነፍሳል፣ ፀሐይ ይወጣል፣ አበባው ይረግፋል፣ እሳ ይነቃል። የሰው ሕይወት ይህን ማለት ነው። ባለጸጋው መመካት የለበት፣ ድሀውን ደግሞ ተስፋ መቁረጥ የለበት። የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ አንድ ቁጥር አሰለ ተስፋ መቁረጥ የለበትም። አይዘው ምናልባት የዕለት እንጀራ የሌላቸው ድሆች ወይም መጠጊያ ዘመድ ወገን የሌላቸው ወገኖቼ ተስፋ እንዳትቆርጡ። ከወገን ወገን የሌለኝ ከዘመን ዘመን የሌለኝ ከሀብት ሀብት አንድ ቃዳ መሬት ወይም የአንድ ብር ደመወዝ የሌለኝ ድሀውን እንዲህ አድርጎ ከፊታቸው አቁሞላቸዋል ይላል። ችግረኛው አፍሮ አይመለስ ይላል መዝሙረኛው ዳዊት በመዝሙር 73 ቁጥር 21 ላይ። ችግረኛው ድሀው አፍሮ አይመለስ፣ አፍሮ መመለስ የለበት። እግዚአብሔር የነዳያን አምላክ ነው፣ አምላከ ነዳያን፣ የችግረኞች የኔን የእናንተ ጌታ ነው። በሀብት ብዛት፣ በጉልበት ብርታት፣ በታላቅነት አይደለም። የኔ ጌታ የሚገኝ በመዋረር ነው። ራሱን ዝቅ ያደረገ ከፍ ያደርጋታል፣ ራሱን ከፍ ያደረገ ደግሞ ይንኮታኮታል ይላል ወንጌላዊ ማቴዎስ በማቴዎስ ወንጌል ምዕራፍ 23 ቁጥር 12 ላይ። እኔ በላይ የለም እያለ የሚንጠራዘዝ ትከሻውን የሚያሳድግ ይንኮታኮታል፣ ይወድቃል። ራሱን ዝቅ ያደረገ ትህትና የዋህነትን ቅንነትን ያደረገ ከፍ ይላል ይላል። ይህ ነው ትምህርታችን። እና ውድ የተዋህዶ ልጆች ከነዚህ ከታናናሾች አንዱን እንዳትንቁ ተጠንቀቁ። ሰው አይናቅም፣ ሰው ክብር ነው። በማቴዎስ ወንጌል ምዕራፍ 18 ከቁጥር 1 ጀምሮ ሐዋርያት አንድ ጊዜ ተሰበሰቡና የጌታ ደቀ መዛሙርቶች ጌታ ሆይ አሉ፣ መምህር ሆይ ከመካከላችን ማን ይበልጣል? ካለነው ሁሉ የሚበልጥ ብልጫ ያለው ታላቅነት ያለው ማን ነው ነበር ጥያቄው። የቤተልሔሙ ሕፃን፣ የቆሮንቶስ ባሕታዊ፣ የግብፅ ስደተኛ ኢየሱስ ክርስቶስ ግን አንድ ሕፃን ከመካከላቸው አመጣና አቆመ። ከመካከላቸው ሕፃኑን አቆመና እውነት እውነት እላችኋለሁ ተመልሳችሁ እንደዚህ ሕፃን ካልሆናችሁ መንግሥተ ሰማያት አትገቡም። እኔ እበልጣለሁ፣ እኔ እበልጣለሁ፣ እኔ ከፍላለሁ የማለት የመወዳደሩ ይቅርና ሰው ሁሉ ተመልሶ እንደ ታናሽ ሕፃን ካልሆነ በሽበት፣ በጉልበት፣ በባለጸግነት፣ በስልጣን የእግዚአብሔር መንግሥት አይኖርስ? ገብቷል ያገሬ? ተመልሳችሁ እንደ ሕፃን፣ ቂም እንደሌለው ሕፃን፣ ተንኮል እንደማያስብ ሕፃን፣ እንደተወለደ ሕፃን የሐዋርያው የቅዱስ ጳውሎስ መልእክት በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 20 እንዲህ ይላል። ባይምሮ በሳልሁ ባይምሮ የበሰላችሁ አስተዋዮች ሆኑ፣ ለኃጢአት ነገር ግን ሕፃን ሆኑ። ለኃጢአት ነገር ጡት እንደሚጠባ ሕፃን ሆኑ፣ ባይምሮ ግን የበሰላችሁ አስተዋዮች፣ ሚዛናዊዎች፣ ታጋሾች፣ ልበ ሰፊዎች ሁኑ ይላል። እንዲህ ለመሆን ያውቃችሁ። አሜን።
ተናናሾች አንዱ እንዳትነቁ ተጠንቀቁ። መናገርበትንም እግዚአብሔር በመልኩ ፈጥሮናል። ምን እንደነካለን ምን እናቀበት ጉዳይ ነው። ተከባብረን መኖር ነው ያለብን። ፍቅር መንሰውካችሁ ሆነ ይሄ እውነተኛ ፍቅር ነው ማስተምራችሁ። መናናቅ አያስፈልግም አዋጣም። ደግሞ ምን የትም አትደርሱም። ሰውን በተለቆት የትም አትደርሱም። በአለ ያን የምትገቡበትም ገደል እየቆፈራችሁ ገደሉ ሩቅ ሆኖ ነው። ብትውልና ብታድር ከእግዚአብሔር ምድር የምታመጽ እንዳይመስልን። አንዳንዶች ሰዎች ኃጢአት እየሰሩ ዝም ብላችሁ የምታያቸው ምንድን ነው? ገደሉ ሩቅ ሆኖ መከተቻቸው መግቢያቸው። ያን የራሳቸውን መግቢያ ገደል እየቆፈሩ ይለፋሉ፣ ይቃትታሉ። እኔና እናንተ የምንጎዳው ነገር የለም። እንግደላችሁ ተባልን አለነ፣ እንሰራችሁ ተባልን አለነ፣ ገዳሙ ይፍረስ ተባል አለ። ምን ችግር አለ? በግራኝ ስፈርሶ በወዴት ስፈርሶ? አዲሱ ነገር የለም ከፀሐይ በታች እኮ። ዋናው እኛ መንግሥተ ሰማያት የምንገባበትን ጽድቅን እንጂ የዚህ ዓለም ነገር ብበጫጨት ብቆራረጥ ብቃጠል ምንድን ነው ችግር? እኮ ፈራሽ በስፋሽ ስጋ ላይ ነበሱት። ዋናው በነፍሳችሁ ይህ ነበር። አትቀበሉትም እንጂ የማይድን አይድንም እና ይህን ቃል አይቀበልም። ፍጥጥ ብላችሁ አይን አይን ታዩኛላችሁ፣ አትመለሱም። ብዙዎቹ የማይድኑ ስላሉ ከሚድኑት ያርገን እግዚአብሔር። ከሚድኑት ስንቱ አለቀ፣ ስንቱ ወደቀ፣ ስንቱ ተሳደደ፣ ስንቱ እንዳልሆነ ሆነ መሰላቸው። አንድ ነገር ልበላችሁ፣ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነቢዩ ስምዖን እንዲህ አለ። ወደ ቤተ መቅደስ ባስገቡት ጊዜ ጌታን እናቱ ድንግል ማርያም ታቅፋ፣ ስምዖን ሽማግሌው እቅፍ አረገና ያዘው ሕፃኑ። እነሆ ብዙዎች እስራኤላውያን ለብዙዎች ለእስራኤላውያን ለመውደቃቸው ለብዙዎች ለመነሳታቸው ይሄ ልጅ ተወልዷል። ይህ ሕፃን የተወለደው ለብዙዎች ለመውደቃቸው ያሙት የጠሉት እንሰር ያሉት ሊቃነ ካህናት እነ ቀያፋ እነ ሐና እነሱ ለመንኮታኮታቸው ይሄ ልጅ ተወለደ። ለብዙዎች ለመነሳታቸው እነ ጴጥሮስ እነ ዮሐንስ እነ እንድርያስ ቤታቸውን ፈተው ከቤተሰብ ተለይተው ያገለገሉት ለመነሳታቸው ለክብራቸው ተወለደ። ለአንቺ ግን በነፍስሽ ሰይፍ ያጥፋል የቀራንዮ መከራ የግብፅ እና የኢትዮጵያ ስደት የጻፎች እና የፈሪሳውያን ድንፋታ እና ፍከራ በነፍስሽ ሰይፍ ያልፋል። በሉቃስ ወንጌል ምዕራፍ 2 ቁጥር 34 እና 35 ነው። ይሄ ልጅ ለብዙዎች ለመውደቃቸው ለብዙዎች ለመነሳታቸው። ኤርምያስ ትንቢተ ኤርምያስ ምዕራፍ 1 ቁጥር 7 እና 8 ላይ ነቢዩ እንዲህ አለ። እግዚአብሔር እንዲህ አለ ኤርምያስን ሲመርጠው፣ ብላቴና ነኝ አትበል፣ በአሕዛብና በመንግስታት ፊት ነቢይ አድርጌሃለሁ። ኤርምያስ ደግሞ እኔ እኮ ገና ብላቴና ነኝ፣ መናገር አልችልም፣ በነገስታት ፊት መቆም አልችልም፣ በሊቃነ ካህናት ፊት መመስከር አልችልም፣ ብላቴና ነኝ አለ ኤርምያስ። ቁጥር 5 ላይ ከእናትህ ሆድ ሳትወለድ ባርኬሃለሁ፣ ከሆድ ሳትወጣ አውቄሃለሁ፣ ለአሕዛብ ለመንግስት ነቢይ አድርጌሃለሁ። ብዙዎችን ትነቅላቸዋለህ፣ ብዙዎችን ትተክላቸዋለህ። ልባርክስ ላይ ወጣ በማያገባ እየገባ ትነቀላለህ፣ ዘርግን ትመትራለህ። ነገር ያለው የማይነቀውን አለመንካት ነው። እነዚህ ከታናናሾች አንዱን እንዳትነቁ ተጠንቀቁ። እኔ አሁን ሌላ ነገር ላስተምራችሁ ነበር። ትናንትና ስለ ህግ ነበር የተማማርን አይደል? ዛሬም ስለ ህግ ነበር ላስተምራችሁ የፈለኩት። ትናንት ስለ ህግ ስላስተማርኳችሁ ዛሬም ስለ ህግ በማሰማ ነበር። ነገር ግን ባሰው ብዙዎቹ እናናቃለን። ሰውን ሰው ይንቀዋል። ይህ ሰው የጠረሰኛ የለት የለት ሳተሉብኝ ስሄድ ልንገራችሁ፣ እንድትከባበሩ፣ እንድትፈራሩ፣ እንድትዋደዱ ይህ ስለ ህግ ነበር። ዛሬ ማስተምራችሁ ደግሞ እንድምን አስቤ ነበር የሐዋርያው ቅዱስ ጳውሎስ መልእክት በአንደኛ ጢሞቴዎስ ምዕራፍ ቁጥር 8 ላይ ለሚያደርገው ሁሉ ህግ መልካም ነው። እየነበረ አሰራቸው የፈለጉ ከዚህ ቁጭ እየሳስ ተውኩትና ወደዚህ ከየ ለሚያደርጋት ሁሉ ህግ መልካም ነው። ለሚፈጽመው ሁሉ ህግ መልካም ነው።
ትላንትና አስርቱ ቃላት ወሬትን ስዘረዘረላችሁ ነበር። አትግረድ አታመንዝር ስላችሁ ነበር። ዛሬን ያንን ደመድም ነበር። ነገር ግን ባስረው ይህን መረቁ ስለዚህ ተዳናናሾች አሉን። ተዳናናሾች አሉን። እንዳትንቁ ተጠንቀቁም አለበት። እንዳትንቁች አለንምሽ ተጠንቀቅ። ሰላም ውዳለው ትትቀምሳለ አያል ጌታ መልካም እረኛ አለን። የኛ ጌታ ለእርምጃዬ ሁሉ እሱ ነው ያለበት። መርቀውን መሬትም የሚሰብረው የሚረዳው እሱ ነው። የሚያንቀሳቅሰኝም በጅማቴ በአጥንቴ በደሜ በቁርበቴ እሱ ነው። ያ እሱ ህይወት የለንምና አይንስልም። አትንደላቀቅ። ለቅስበት ለመጥበለ ለህግ ተገዛ። ከህግ መውጣት ኪሳራ ነው፣ ውድቀት ነው፣ አወዳደቅ ማጥፋት ነው። ልቅስ ህግን መጠበቅ ነው። እንምቆያቸው ታናናሾች አንዱን እንዳትንቁ ተጠንቀቁ። ዛሬ የድሃዎች ትምህርት ነው። ይዟቸው ድሃዎች፣ ደስ ይበላችሁ ድሃዎች። የድሃዎችን ጩኸት፣ የድሃዎችን እንባ፣ የድሃዎችን ልመና እነሆ እሰማለሁ። ድሃዎች ለማዳን እነሳለሁ አለ ጌታ ይላል መዝሙር 11 ቁጥር 5። ድሃዎች ለማዳን የድሃዎችን ጩኸት ለመስማት የድሃዎችን እንባ ለማበስ እነሳለሁ። መድኃኒት ሆናቸዋል ይላል የሰራዊት ጌታ ብዙ ሞግዚቶች ቢኖሯችሁ እኔ በወንጌል ወልጃችኋለችሁና ወልጃችኋለሁና አባታችሁ ነኝ። እንግዲህ ያለው ሁሉ ተወቀሰ። እኔ በወንጌል ወልጃችኋለሁና ልጆቼ ናችሁ፣ አባታችሁ ነኝ። ወደድኩን ጠቃ ስለዚህ ለአባት የሚገባውን ክብር መስጠት አለባችሁ። እሺ ይሄ ደግሞ ለልጅ የሚገባው ክብር መስጠት አለብኝ። እሺ ይሄ ያስማማናል፣ ያግባባናል። አሁን ተፈራርመናል፣ ታትሞበታል። አንደቀደቀቀ የመቀረ ከዳቤት እንደሚፈርዳት አይገርም እየታሰ አሁን በዚህ ሁሉ ህዝብ ባህር ዳር አሁን እዚህ ጉባኤ አለን። ጉባኤው ያለት ነው ሆቴል ክትፎ፣ ቢራው፣ ሲጋራው፣ ሳፉ ገና ማለት ይመጣል።
አይሞትም ቃል ኪዳን አይሞትም ስጦታ አይሞትም ማለት ሰው በመንበሬ ሰበሰባ ሲሞት ስጦታ አይሞትም ማለት እኔ በመንበሬ ሰበሰብኩት ስጦታ እጄው ነው መከፋ ከኔ ጋር አይጣቀ እጄው አልሞት ወራሽ ነው ነው እግዚአብሔር አገልጋዩ እኔ አገልጋዩ አይደለሁም እግዚአብሔር አገልጋዩ ነው ሲሞት ነው የበለጠ ጸጋቸው የሚበዛ እኔ ከስለዚህ ያልደረሰው ስለዚህ እንዳትናናቁ እሺ እግዚአብሔር የነበርኩት አው ህፃናት ምርት አንድ ህፃና መጣና ለመንግስታችሁ እንደዚህ ጣን ካልሆናችሁ እግዚአብሔር መንግስታችሁ ወርሱ ማላቸው የት ላይ ማቴዎስ ምዕራፍ 18 ቁጥር 6 ላይ ቁጥር 14 ላይ ደግሞ እንዲህ አለ እነሆ ከነዚህ ከታናናሾች አንዱ እንዲናቅ የሰማይ አባት አይፈቅድም ፈቃደኛ አይደለም ጌታ መናቅ የለበትም ሰው ክብሩን ሲፈጠር እግዚአብሔር አክብሮ የፈጠረው እግዚአብሔር በመልኩ የፈጠረውን ሰው ዳሉን ሀብታም መናቅ የለበት ሰው ማክበር አለባችሁ እሺ ታዲያ እንዲህ አይነት ህግ እያለ የስለኔ አዝኖ ሊያደርስ ነው አባገሌ አዝኖ ሊያደርስ ነው አቶ ገሌ አዝኖ ሊያደርስ ነው ወይዘሮ ገሊት አዝና ልታደርስ ቤ ነው እንደፈለጉ እየበደሉ ብዬ ነው ማመጣለህ ማራለኝ ነገር ግና አለኝ ነገር እነግርሃለሁና ነገሬ ነው ፍርዱን አሁን እነግርሃለሁ በኋላ ደግሞ ፍርዱን አስከትለዋለሁ በእሳት መዶሻ ትቀጠቀጣለህ ህግን የምታፈርሱ መለቀ በእሳት መዶሻ ለምትጋኝ ህግን መጠበቅ ግዴታ ነው መከባበር ግዴታ ነው አንድ እርምጃ ህግ እተላለፋለሁ ትችል ቦታ ቦታለ እግዚአብሔር እኮ አለ እውነተኛ ዳኛ እኮ ነው ያለ የሰው ፊት አይፈለገ ገንዘብ ፈልጓለ አይፈልግም ለዳው ዳህነቱን አክብሮለት ይኖራል ለባለጸገው ባለጸግነቱን አክብሮለት ይኖራል ለእያንዳንዳችን እንደየበሻችን እረኛችን ነው የኛ ጌታ መጓረዳችን መግፋታችን አይፈልግም ዳህ የምታንገላችሁ ዳህ የምትበድሉ አዘን አይደርስብን የምትሉ ፈጣሪያችሁን የካዳችሁ ክርስቶስ ፍቅር የተለያችሁ አንዳንድ አናውቅ ሄደን አላየ ነው አይቶ መጥቻለ ወደድም ጠላ አንተ ስላላየው ሲሆን የለም ይባላል አንተ ስላላየው ሲሆን የለም ይባላል አንተ ስላላየው ገነት የለም ይባላል ገነትም አለ ሲሆንም አለ ታጠፋሽ ትቃጠያለሽ ትጋያለሽ መውጫ የለሽ እንደ ዘመናት ወጣን ከሰራሽ ነው ዘላለም ተወርሻለሽ ያው የወንጌላዊ ቅዱስ ማርቆስ ወንጌል ምዕራፍ 9 ቁጥር 2 ላይ እጅ ብታሰናክልህ ካንተ ቆርጠህ አላት ሁለት እጅ ኑሮህ ትሉ የማይሞት እሳቱ የማይጠፋ ጀሃነመ እሳት ከምትገባ ጉንድሽ ወይም አንድ እጅ ሆነህ መንግሥተ ሰማያት መቶርስ ይቻላል አደጋለ እጅህ ለምሳሌ የሰው በረት የሚከፍት እጅህ የሰው በሬ የሚነቃ ከሆነ እጅህ ከሰው ኪስ የሚገባ የሰው ሞባይል የሚያወጣ ከሆነ ቆርጠጣለው ለሚረጣ ሁለት እጅ ኑሮህ ጋነን ከምትገባ አንድ እጅ ወይም ጉንድሽ ሆነህ መንግሥተ ሰማያት መትገባ ይቻላል ትሉ የማይሞት እሳቴ የማይጠፋ እኔ ተፈቃጅ ወካይ ሄኝ መሰረ ነው ማለት ታትወደለህ ባሮደት ወበንታ ትከተም ነገር ያለ ካልደለ መሮሮ ካለው ተከለከ የለም መሸሸ ያጓዳ መሽሮ ያቀራለ እንደምን እና ነገር ይደስ ተዘጋጅ ተጠብቀው ብሎ አንይ ከመሆኑ ነው ተዘጋጅ ተጠብቀው እንደምን ቆያችሁ አይን ምክንያት ስተት ከምትሆንህ አይንህ አው መደረግ የሚገባውን አንከለከላችሁ ወገኖች አሁን ነገር ግን ከሚሆነው በላይ ምዕራባውያንን እየመሰላችሁ ስራቱን አታፋርሱ ከእግዚአብሔር ፍቅር አትለዩ እግዚአብሔር ፈጥሮሻል ላፈር አታንሽም ትዳር ደግሞ በመልክ አይደለም ትዳር ደግሞ በመቀባባት አይመስለኝም ምንም ለእይታ የማይበቁ ሰዎች እንዴት ያ ትዳር ይዘው ይገኛሉ ልዩ ወልደው የልልኝ ላይተ ይገኛሉ እንደው ብራ ልዩ የሆነችው ደግሞ ባዶ ሆና ትገኛለች አሳዘናል አደረገ እንዴ ማንም ለማየት እኮ ሌላ ውበት ያቀስል ባለ ባለማጣት በሚወትድ ነው አልፈያለችና
ኪኩ በብላት በኖ የሚደረግ ነገር አለ። የድን ጉዳይ ነው። ስለዚህ አሁን የነሱ ስ ምን ይጠቅማል? ቢተውታ ይሻል። ፍሬ መታጠቋስ ምን ያደርግናል? ለባል ማምጠሩ ሌባል ነው መለሻ ነው። እኛ ኢትዮጵያውያን ውበታችን ቀንሱ ነው። እኔ እንኳ ሲያምርብ አሁን ጃኬት ለብሼ ማስተምር አስነሳቸዋል። አስጠላለ ቀንሱ መቋሚያው ጭራው መስቀሉ ውበት ነው ራሱ። ከታናናሾች አንዱን እንዳትንቁ ተጠንቀቁ። ወንጌላዊ ሉቃስ በወንጌለ መንግስት እንደጻፈው በሉቃስ ወንጌል ምዕራፍ 16 ቁጥር 19 እስከ 30 አለ። ነዌ የሚባል ባለጸጋ ነበረ። ነዌ ባለጸጋው ወንድሞቹንና እህቶቹን መሳፍንቱንና መኳንንቱን እየጠራ በሬና በግ እያረደ ጠጅ እያወረደ ይመግብ ነበር። በደጃፉ ላይ እንደኔ አይነት ጋ በቁስለ ስጋ የነደደ ሰውነቱ የተላ የቆሳሰለ ከደጃፉ ከባለጸጋው ደጃፍ አልዓዛር የሚባል ድሃ ነበር። ባለጸጋው ሲወጣና ሲገባ ይህንን ጥንብ አንስታችሁ ጫሉ፣ ግቢው ሸተተብኝ ነበር። እንደ ማብላት፣ እንደ ማጠጣት፣ እንደ ማልበስ፣ እንደ ማጠብ፣ እንደ መንከላከል፣ እንደ ማጸዳዳት አውጥታችሁ ጣሉት፣ ይህንን ጥንብ ግቢዬን አቆሸሸው ነበር። ወገኖቼ ግፋችን ተመልከቱ። ሰራተኞችን ከመኳንንቱና ከመሳፍንቱ የሚተርፈውን የአጥንት ትርፍራፊ ወስደው ይደፉበታል። ውሾች እንዲናከሱበት ከቁስሉ በላይ ከራቡ በላይ ከድህነቱ በላይ ውሾች እንዲናከሱበት አጥንቱ ወስደው ይደፉበታል። ሰራተኞቹ ሲወጡ ጺሙን ይመልጡታል። ጺሙን እዘው ይሞጭታል። ጠጉሩን ይነቅሉታል። በጥፊ ይመጡታል። ምራቃቸውን ይተፉበታል። ሰራተኞቹ ሽንታቸውን ይሸኑበታል። አልዓዛር ድሃው ረስምቱን ግፍ ተቀበል። በቤት ግፍ አለ፣ ባሳደግናቸው ግፍ አለ። አረ ግፋችን ብዛት ሰማያቱ ስሙ ርማለች። ግፋችን ተመልከች በቃ ምዕራፍ 32 ቁጥር አለ። ሰማያት ሆይ ስሙ፣ እኔ እናገራለሁ፣ ምድርም የአፌን ቃሎች ትስማ። ልጆችን ወለድሁ አሳደግኳቸው፣ አመፁብኝ። በሬ ገዢውን ያውቃል፣ አህያም የጌታዋን ጋጣ ታውቃለች። እስራኤል ግን አላወቁም። ልጆች ግን አባታቸውን አላወቁም። ሰራተኞች ግን አሰሪያቸውን አለቃቸውን አላወቁም። ሚስት ባሏን፣ ባል ሚስቱን አልተዋወቁም። ተናናቁ፣ እንዳትንቁ ተጠንቀቁ። ከነዚህ ከታናናሽ ተንቆች አቁ በሬን ገዢውን ሲያውቅ ኢሳያስ ምዕራፍ ቁጥር 3 4 5 ላይ በሬን ገዢውን ያውቃል። ሲወጣ ሲገባ ድርቆሽ የሚመት የሚሰጠ ይመስሎት በሬ ራሱ ይቅረበና አያውቀውም። ጌታውን እንዴ ውሻ ጌታውን አያውቅም እንዴ? እሷ ገሩላችሁ ስትመጡ ከደረታችሁ ወጣል። ውሻም ጌታውን ያውቃል። ውሻም የጌታውን ጌታ ያውቃል። ጌታውን ይጠብቃል። ጌታውን ያውቃል። የጌታው ቤት ይጠብቃል። አሁን እውቀት የሌለው ማለት ሰው ብቻ ነው። ያልታደረ ክቡር ነበርና ሰውስ ክቡር ነበር። ሰብሰብ ክቡር ወቶ ያይማል። ሰው ክቡር ነበር። ክብሩን ባለማወቁ ግን እንደ እንስሳ ተቆጠረ ይላል መዝሙር 48 ቁጥር 12 ይህን ቁጥር መጨረሻ ላይ። ሰው ሲፈጠር ክቡር ነበር። ክብሩን ባለማወቁ እንደ እንስሳ ሆነ። እንደምቆያቸው ስለ አልዓዛር ነው። አልዓዛር ሳስበው ይጨንቀኛል። ሰውነቱ ቆሳስሯል፣ ተልቷል፣ እየመገረ ነው። ከዛው በላይ ውሻች እናተሱበታል፣ ይሸሩበታል፣ ይተፉበታል። ቁርስ ምሳ የሚል የለው ውሃ የሚያጠብ
እየተሰቃየ አላዛር የሥጋውን መከራ በሽታውን ረሃቡን ታግሶ ነፍሱ ከሥጋው ተለየ፣ ወደ ገነት ተነጠቀ። አላዛር ረሃቡን ጥሞን ታግሶ በሽታውን ታግሶ ፈጣሪውን ሳያማርር በእምነቱ ጸንቶ በምስጋና ጸንቶ አንዱ በመላእክት ታጅቦ ያን የሥጋውን መከራ የሥጋውን ስቃይ በሽታውን ረሃቡን ድካሙን ክፉን ቆጥሮለት ጌታ ሰራዊተ መላእክት መጥተው ወደ የተወሰዱት ወደ ገነት ከማን ጋር አኖሩት? ከአብርሃም ጋር አስቀመጡ። ያለ ተስፋ አድርጌ ነው መከራዬን የማይወጣ። አዎ ከአብርሃም ጋር ያኖረኛል ብዬ እምነት ስላለኝ ነው። እንግዲህ ክላሽ 30 ብር ሰው እየጠበቁኝ የዚህ መከራዬን የማይምር ወጣኝ ነበር። አሜሪካ መኖር እችላለሁ እንደፈለግኩ ሆኜ ያለምንም ጣጣ እንዲህ አይነት ጉባኤ እየሰበሰብኩ ፈር አበሻው ብቻ ሰውን ፈረኙ ሁሉ ተነስ ስታንዳፕ ሲትዳር ነበር። ስታውቋሉ የፈረጁ ሰይጣን ተመስተቀበል እያሁን የእናንተ አባት ማስባና ከባለ ጸጋው ከሀብታ ማገር ከድሃ ወገኔ ጋር ነው የመቸገር ይሻለኝ። አሜሪካ ምን አታገኙኝ ማለት ነው። አውሮፓ ምን አታገኙኝ። አውሮፓውያኖች እየመጡ ናቸው። አሜሪካውያኖች፣ እስራኤሎች እየመጡ ናቸው። ድሃ ወገኔ አያገኘኝምና ከድሃ ወገኔ ጋር ድህነትን ልታገስ፣ ከበሽተኛ ወገኔ ጋር በሽታውን ልታገስ፣ ከስደተኞች ወገኖች ጋር ይኸው ከተወለድኩበት አገር ስደተኛ ሁን የስከሰስ ውላለሁ። የውጭ ውስጡ ሲያሳድደኝ ይኖራል። የስደተኞች አባት አገፋደስ እሺ። ከታናናሾች አንዱን እንዳትንቁ ተጠንቀቁ። ማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ አላዛር ሞተ ብያችኋል፣ አረፈ። በጌታ ስም የሚሞቱት ይላሉ ወንጌል ዮሐንስ ራ ዮሐንስ ምዕራፍ 14 ቁጥር 13 በጌታ ስም የሚሞቱትን መከራቸው ይከተላቸዋል። የዘላለም ረፍት ያገኙ ዘንድ የዘላለም ሰላም ያገኙ ዘንድ በዚህ ዓለም የተቀበሉት መከራ ግፋቸው ቆጥሮላቸው ጌታ መከራቸው ራሱ ይከተላቸዋል። ጌታ ፊት ያ የተሰቃየው የተሰደብ ነው፣ በፌስቡክ የተሰደብ ነው፣ ስማችን የጠፋው፣ ገንዘባችን የተዘረፈው፣ ገንዘባችን የሰረቁት የወሰዱት፣ ያጨረበሩን ያታለሉ ነው፣ ክብራችን የቀነሱት ያሙና የቀዱና የሰደቡ ነው። አይዳ እዳለባችሁ በሰራት አይገባችሁ የሰው ስም ያጠፋችሁ ወንድማችሁ እህታችሁን ያማችሁ ወንድማችሁ እህታችሁን የተሳደባችሁ እዳ አለባችሁ። መንደራቀት አያዋጣም። የእሳት ፍርድ ነው የሚጠብቃችሁ። የእሳት ነበልባል ነው የሚጠብቃችሁ። የእሳት ባህር፣ የእሳት ገደል ነው የሚጠብቃችሁ። ከድን የጀመርኩት እንኳን ገርሰው ማርቆስ ምዕራፍ 9 ቁጥር 42 እየነበር አለ ስለ እጅ ተናግር ያለው ስለ አይነት ሳልናገር አይንህ ብታስ ምክንያት ስፈትቶን አውጥጣላት። ሁለት አይኑ ኑሮህ እሳቱ ከማይጠፋ ትሉ ከማይሞት ከገሃነም ከምትገባ አንድ አይና ወይም አይነ ስውር ሆነ መንግስተ ሰማያት ምትገባ ይቻላል። ቅድም ይህን ጀምረህ ትቼው ነበር አይደል? ጨረሱ ታታል ጨረሱል። ማስታወሻዬ ከልቤ ነው። የአገሬ ልጆች በእግዚአብሔር ደስ ይበላቸው። አይዟት እንደከፋ ለትም እምነት ያለ ሰው እንደከፋ ይ አይተጻንሳለሁ ማለቅ ሰው ነ ጌታ ባይታዊ ሳሆን እንዳትገለኝ ይለዋል። ጌታ ይሁን ገዳም ሳላቀና እንዳትገለኝ ይለዋል። ካለዛ ግን እማልጎም ከሆነ አሁን ውሰደኝ ይለዋል። የኔ መኖር በምድር ላይ ምንድን ነው? ይ 10 ዓመት 15 ዓመት 20 ዓመት ወይም 60 ዓመት መባሉ ለምንድን ነው? ህፃን ሳቀቆ ነው። እኔ ገዳም ማላቀ ነው ወንጌል ማስ ነው። አይነ ስውሮች እንዲያዩልኝ፣ ታንካስቶች እንዲዘሉልኝ፣ በአልጋ የመጡት አልጋቸው እንዲሸከሙ፣ መረሻ ያጡት ድሃዎች
የደህንነትን መንፈስ አሸንፈው ትዳርዘው ሊወለው ቁመው ሲመሰክሩ ካልሰሙ አንሳይ ሊሳጠው ነው ነበር። የለም አትሞትም አለና ከፊታቸው አንቆመን ዛሬ ጌታ የተገኘ ነገር ነው። የሬን ነገር መንካት እሳት ማዳመጥ ነው። ለምን በርማን ያገኝ ነው? የዳንኤል መንካት ዳ ነው። ገንዘቤን መንካት ዳ ነው። ክብሬን መንካት እውነት ንደራት በርማ ነው። በደረት የሚፈስልባ ሰዋርገኝ ሰዋርገኝ ረዋርጌ አለዛ ግን አሁን ውሰደኝ ረዋር በ ለሀገሪቱ በ ሀገሪቱ በ ሂሳው ላይ ጣጣ ሰረፍ ጠፋ ለሰነፎች ሀያ እንደሆነስ ሀያ አንደኛ መሆን አልፈልግም። ሰላሳ ነው ሰላሳ አንደኛ መሆን አልፈልግም። ቁም ነገር ያለ እንዲሁም ሀገሬ እማግዛት ድሃዎችን እማግዛት በሽተኞችን እማግዛት በሀገሬ ላይ ይህ ወጣት ከጣት ከሲዳራ ነፃ ያለ የማወጣ በሰይጣን የታሰቡትን የምፈታ ካልሆንኩ የኔ መኖር ምንድን ነው ጥቅሙ? አይደለም ኪሳራ ነዋል። በዚህ ዓለም ላይ ዝምሮ መኖር ኪሳራ መብላት መጠጣት ሰው የደገመበት ሰው የገባበት የሰው የመከራ እንጀራ መብላት እክረህማም ነው፣ በሽታ ነው፣ ስቃይ ነው፣ ዘር ማጥፋት ነው። አትብሎ የሰው ገንዘብ አትብሎ እሺ፣ ሰርታችሁ ብሎ ዛላለ ሰርተሻትን ለ እግዚአብሔር እያንዳንዳችን መልካም ዕድል ሰጥቶናል። የሰው ደሀይን ነው ጠንክሮ ከሰራ ይልቁን እስከመረጋገብ ብንመራረቅ አይሻልም? እ አይሻልም ወይ ይሁ ጋር ብንያደርግህ ባትርህ ቅር ውሃ ሁነ ቅር አወጣ አይመልስህ ከመባል እግዚአብሔር ይባርክህ እግዚአብሔር ይባርክህ ከመባል ነው የሚሻለው። ይህ ነው የሚሻለው። መረጋገባ ይጠቅመሽ። በእነዚህ ከታናናሾች አንዱ እንዳያድርጉ ተጠንቀቁ። ባለጸጋው ሲበላ ሲጠጣ ጮማው ጠጁ ሞት አይቀርምና ሞት አላዛር ቅድም ሞቷል እያቸዋለ አለ ነው የሞተ ባለጸጋ ነው። ሲሞት ወደ የት ሄደ? ሲሆን ከምድር በታች ያለ ቀጥታ ወደ ሲሆን ወረደ። አላዛር ወደ የት ሄደ? ወደ ገነት ሊወጣ። ልዩነቱን ተመልከት። የዳና ያርታ ልዩነት የኛ ሄዶች ሄድ እዚህ ዓለም እዚህ ዓለም ድሃና ሀብታም የሚለየ በምድ በወንበር ማለት ሀብታሞች እዚያ ላይ ይቀመጣሉ፣ ድሆች እታች እንቀመጣለን። ድሮ በአቸፈር ሚኒቻ ከሚካኤል ማህበር ከሰንበቴ ማህበር ከጽየ ሲሄድ ወፈደ የሚዝና ከስም የዘዋ ተሸውጨ ቢሰሚ ባይሰቁኝ ባላገር እየደረፋ ነው እየራቀኝ አለመተዋወቅ ስንፈጁ አዎ ብናውቅ ኖሮ የማይነካ አንነካም ነበር። አለመተዋወቅ ነው የሰውን ልጆች ህይወት የሚያበላሽ። አለማወቃችሁ ህይወታችሁን ያበላሽባቸዋል። አይዟችሁ እንደወቅ እንመራመር። እሺ እውነቱን እውነት ውሸቱን ውሸት ነበር የማይደፈረው እናነካ እና እንዲያያን ነው። ከተማ ደግሞ አውቄ ባህርዳር ባህርዳራዊ ከጋብዬ ቁራሽ የምበላበት ሰው አለጣመች። አውቄ ግን በሆቴሉ እንደዚህ ማለ ማርያም ተወዳጅታ አምላክ ነው ቃል ብቅ ስለል ደግሞ የወደ ተማሪ ትገኛለች ይወደድ ተባለ ሰንታላቱ ለያ ስለ ነገር አላወቅሽኝ። ግን ለምን ነገር ስለምንኛለሽ ራሁ ታናናሾች አሉን እንዳትልቁ። ይህም ከትምህርታችን ጋር የተያያዘ ይመስለኛል አለ። አዎ የታናሽነት አለ ሲያሰደበን ይኖር። አሁንስ ደግሞ የገባ ነቆች አሁንስ የወረዳ ቤተግነቶች የአገረ ስብከት ሰራተኞች የሚሰርሚ በታናሽነት ያደለ? አዎ ታናሽ ስለሆን ዘድ ያለሰደዊ ስድል የለበት የሱ
ያላወጡ ሊስም የተለከሱ አውስ ያጣቸው ዝም ማለት ነው። ስም ሲያፈግ አንድ ከባይሰ ነው ማጥቆ ደፉት ያሉ ያላሚ ነገር የለም ሰደባቸው የቱኔ ካባተው የኔ ማሰልም ማለት ነው ተወልደው ቆለ የጥሩ ጥሩ ስም ነው መስዋዕት ነው ማለት አይየ የለለው ሁሉ ይመስልኛል እና የጥሩ ጥሩ አላማ ላይ ደግሞ አንድ ጊዜ ታላቅ እምነት የለውም ይላል። እምነት የላቸውም እኮ እምነት ይኖራቸው ማሰልም ክልክል ነው እኮ። እምነት ላለው ሰው እንኳን የብርሃምን ላይ ማንኛውም ሰው አይሰደብም። ሰው የሚሳደብ ከሆነ እምነት አለው እንዳት ሰው እዚህ ተነስተህ ተቀመጥ እያለ አንዱ ውረድ አንዱን ተሰቀል የሚል ሰው ይሄ እምነት የሌላቸው ሰዎች ናቸው። ሰው የሚከሱ ሰዎች እምነት ያለው ሰው እምነቱን ጠብቆ ለኃጢአተኞች እያለቀሰ የጠፋውን እየፈለገ የወደቀውን እያነሳ የተቸገረውን እያጽናና ነው የምታገኙት። እምነት ያላቸው ሰው እምነት የሌላቸው ናቸው። አንዱ የገዳም አለቃ ይቆሉታል፣ አንዱ ይተኩታል። ይሄ እምነት የሌላቸው ሰዎች እምነት የሌለው ሰው ስራ በማያገሩት ገብቶ ነው ባለጸጋው ሞተ፣ ወደ ሲኦል ወረደ። ከሲኦል ሆኖ ቀና ብሎ ሲመለከት አልዓዛርን ብርሃን ለብሶ ብርሃን ተጎናጽፎ ከአብርሃም ጋር አየው። ኃጢአታችን ከአብርሃም ጋር በገነት በሳሰረ ገና ያከረጃ ፎድቆ ሲሸት ዝንብ ሲወረ የነበረና ቀና ብሎ ሲያ በብርሃን ድንኳን ከብርሃን ወንበር ላይ ተቀምጦ አየው። አብርሃም አባት ሆይ ሲለመን የነበረ ልመና ገባ። በገንዘባቸው ወቁበት አሁ በተነ ለነዳያን ሰጠ ጽድቁ ለዘላለም ይኖራልናል። መዝሙር 111 ቁጥር 9 ላይ ለነዳያን ስጡ፣ አብሏ ጠጡ፣ ተካፍላችሁ ብሉ። መጽሐፍ ቅዱስ ወይም ወንቅ እሸት የሚሰብከው የለም። ተዛዘኑ፣ አትጣሉ፣ አትናከሱ። ትላንት አትናከሱ ስላችሁ ነበር ገላትያን ጠቅሼ እና ቀና ብሎ አየና አብርሃም አባት ሆይ በሲኦል የሚነድ ጉሮሮ ያለዝብልኝ ዘንድ አልዓዛር ከገነት ውሃ በጣቱ ጠቅሶ ጉሮሮዬን እንዲያለዝብልኝ አልዓዛር ላክልኝ። ረጃ ፎርቆ ሲለምን የነበረው ሲራብ ሲጠማ የነበረውን በሽተኛ እንደገና ላክልኝ። ብድር አይቀርም እሺ። እንደተንደላቀቁ መቅረት የለም። ለጥ ለበጥሞ ለህግ መገዛት ባለጸጋው ባለጸግነቱ ዳው በድህነቱ እግዚአብሔር እያመሰገነ ይኖር። ሀብታሜ ነው የሚንደላቀቅ ራቁቱን ነው የለበሳት አውጅሪ ሰው ነው የሚያስከትል። ያን ጊዜ አብርሃም እንዳለ አንተ በምድር ላይ ሳለህ ትቀማጠል፣ ትበላ፣ ትጠጣ፣ ታበላም ታጠጣም ነበር። አልዓዛር ደግሞ በሽታው፣ ችግሩ፣ ረሃቡ፣ ውሃ ጥሙ፣ መከራው ያበረው ነበር። አሁን ለአንተ የገሃነም የሲኦል መከራ ነው ግዴታ የሚጠብቅ፣ ለአልዓዛር ደግሞ በስጋው መከራ በተቀበለው መከራ የዘላለም ረፍት ነው። ስለዚህ አለ አባታችን አብርሃም እኛ ወደ እናንተ መጠን በኋላ እንሰጣችሁ፣ እናንተ ወደ እኛ እንዳትመጡ ታናገደላ የጽድቅና የኃጢአት ገደል። መልካም የሰሩ ሰዎች፣ ክፉ ከሰሩ ሰዎች፣ ክፉ የሰሩ ሰዎች፣ መልካም ከሰሩ ሰዎች ለመሄድ ታናገደናለ። አሁን እኮ ብሎች የቅዱስ ገብርኤል አልነገራል። አንተ ቆረጠ የፈለቀ ወይም ሐኪም አሰናብቶ ተስፋ ቆርጠ ጀሪካ ዘ ስትመጣ ሂሳብ ባይሬ ወይም ዶቄት ላይ እያለኝ ነገር ዘመኖቻችሁ ከሲኦል ወጡ እኮ የቆ ጌታ የቸርነቱ ብዛት ኮ አንተ ልትጠመቅ እየመጣ ዘመኖች ደግሞ የአቶ ቅባያቶች ከሲኦል ተነጠ ወደ ገነት የማይደረግ ተደረገ፣ የማይሰራ ተሰራ። ለዚህ ገዳም ያልተደረገ ነገር የለም። ሰዎች ግን አይገባቸው እና አብርሃም ይህን መለሰለት። እንግዲህ አሁን ይህን ርዕስ ሌላ ጊዜ እስክንመለስበት ከታናናሾች አንዱ እንዳትነቁ ጠብቆ አልዓዛር ልመና ገባ በሰዓት በሲኦል ነበረ ተቃጠለ ማለት ነው። አልዓዛር ደግሞ በገነት የዘላለም ነው ይናቅ የነበረው ማለት ነው። ይንቅ የነበረው ወደ ሲኦል፣ ይናቅ የነበረው ወደ ገነት። ቀሪ ጊዜያችን ይባርከን፣ ቀሪ ጊዜያችን ይባርከን። አሁን የምትንቁን ሰዎች ቅዱስ ጳውሎስ አሳቾች ስንባል እውነተኞች ነን፣ ያልታወቁ ስንባል የታወቅነን፣
የተቀጣን ስለሆነ አንገደም የምንወስድ መስመስል ግን ያዋለ ምንም የደደል ጆይ ስለሆነ ጆይ ስለሆነ ብዙዎች ባለጸጋ እናደርጋለን። አሁን ከዚህ ውስጥ ምን አንድ ብር ከመጓጓዣ በቀር የሌለ ወይም መጓጓዣ የሌለ በእግሩ ሆኖ የሚደርሰው ሁሉ ነገ ወደ ቤቱ ሲመለስ ባለጸጋ ሆኖ ይመጣል። ሁሉም የነ ጌታ ብዙዎች ባለጸጋ እናደርጋለን። ድሆች ስንሆን ባለጸጎች ብዙዎችን ባለጸጎች እናደርጋለን። ምንም የሌለን ስንሆን ሁሉ የኛ ነው። ይጥራል ጓደኛ ባይኖረኝም፣ አንድ ወንድም አንዲት እህት ባይኖረኝም፣ ወይም አንድ ልጅ የወለድኩት ባይኖረኝም፣ ሁላችሁም የኔ ናቸው። ሐዋርያዊ ቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 8 ላይ አሳቾች ስንባል እውነተኞች ነን፣ ያታወቁ ስንባል የታወቅን ነን፣ የተቀጣን ስንሆን አንገደልም፣ የምንሞት ስንመስል ሕያዋን ነን፣ ሐዘንተኞች ስንሆን ዘወትር ደስ ይለናል፣ ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። ምንም የሌለን ስንሆን ሁሉ የኛ ነው። እንጀራ እኮ ነው አይደለም? አሁን ይርባል ይርባታ ዜማ ማዛ ዳቋል ቀለለ ምስል ነበር ብባ እናውቃቸው ቢሆን ፈሩ ልጅ በራሳ ሻይ ፈቀደነ ሻይ ቡና ይለ አሁን ራቤ ለ ቢታቤ ለ ወግሸት ገብርኤል ሙዝ ወልደ ለምትሩት ያምቹ አድጋ አቃጠለኝ ከረቻለኝ ወረጠበኝ ስትይ ምታሪ ሁላ የተፈራገች የተንቀባደች የተነሳች የተወቀ ሌሊቱ አልነጋ ብሎ በምታሪ ሁላ ኮምሽ ገቤ ግንጣሪ የተጌታችሁ ድንጋይ ተንተረሳችሁ የእንቅልፍ መጣፍ ተጠዋል። የእድሜ ልኩን የተኛችሁ ይሰማል አይደለም? የእድሜ ልኩን ታቅ ተኝታችን አሳባ ነው ከእንቅልፋችሁ ስትነሱ ዘና አድርጋ ስትነሱ ምግብነት ዝም ይላችሁ። እዚህ ግን ቀን ሙሉ ምትሆኑ ራብ የለ ይፋችኋለ ቀን እንግዳ ተላለማ ቢኖር ማሽላ ምትቆሩበት እንጨት የለ ኮቸሮ እንደ ልባ የለ ወንቅ እሸት ራብ ቢኖር አንድ ጸረተኛ ይኖር ነበር። ያለ ራብ እኮ ነው ይዛችን ብሎ እኮ በደስታ በአሴት ነው እኮ ላ ሳንበላ ዝም ብለን ጠግበን ተረጋግተን እንኖራለን። አይጠማም ይሆን የኛ ወንቅ እሸቶች ነገር ደግሞ ያላችሁ ሀብታሞች ካላችሁ ደግሞ ነገራችሁ ምስክርማ ምስር አሁን ዛሬ ጆ ምስሩ እያወጣሁት ሀብታሞች ደግሞ ሀገራችሁ አሁን ግማሽ ጋር አትፈጁ ማለት ልክፍ ልክፍ ነው። ግማሽ ጋር ብቻ እንዲሁ ማርፈር እና መዋል ማትችሉ እንጂ ልክፍ ልክፍ ከዚህ ግን አሁን አምስቱን እንጀራ ብጠቀልለው ቁንጣኔ የለም። ደቦስ አገቡና እየተመቻቸለስቆታ ነው። እየተመጣችን ሌላ ጊዜ ክፍቁረስ ለ እንመላለስበታለን። ለጊዜው ድሆችን አታንገዳቱ፣ ድሆችን አትበድሉ፣ ድሆችን አትግፏቸው። ሰራተኛ የሰራተኛ ደሞዝ ይቀማቸው። ያዕቆብ ምዕራፍ 5 ቁጥር 1 እስከ 6 ድረስ እናንተ ባለጸጎች ወዮላችሁ፣ ዋይ ብላችሁ አልቅሱ፣ ስለ መጨረሻው የፍርድ ቀን ዋይ ብላችሁ አልቅሱ። ብቸር የተሰበረ ብለሽ ደሞዝ የቀማሽ ከአራት አንድ ቀጥራችሁ ግርድ የሰጣችሁ ገበሬዎች፣ ደሞዙን ቀምታችሁ ያሳደዳችሁ ገበሬዎች፣ ልንገርም ነገር የለስለንቀስ
በከተማ መረዳት አድርገው የመኪና ረዳት ወለም ሹፌር ባለው ደሞዝን ቀምተ የሰደደ ሀብቱን የዘረፋችሁ ባዶ እጁን የሰደዳችሁ ለልጆቻችሁ ጥሩ ጥሩ እየመገባችሁ ክፍት ያደረ የሰጣችኋቸው አዎ የድሃ ልጅ እናት እኮ ነበራት አባት እኮ ነበረው ቀን ጨልሞበት እኮ ነው መጥቶ የተጠጋህ አንተ። ስለዚህ ድሃ ያንገላታችሁ እየተገፈኑ ከዚህ የደረሱ ሰው አይ ያሳለፍኩት ግን በህፃነት አውቄ ግፍን እንደው አጠጣለሁ። ለምን ታላቅ ሰው ለመሆን ስለምመኝ ስሰደብ ሲርበኝ እንደፈለገ ግፍን ነበር መቀበል ኩሽሽ ብዬ ድምፅ ያለኛል። አብረውኝ የተማሩ ከዘመናዊ ትምህርት ቤት አብረውኝ የተማሩ ልጆች መስክሩ አሁን አሁን በየመስሪያ ቤት ዋሉ። አብረውኝ የተማሩ ስቀመጥ ዳር ደንበር ወንበሯ ልጅ የምቀመጥ ኩሽ የዘመናዊ ተማሪ አልመስልም ነበር። አሁንማ ይሄ የፈነደቀ ትውልድ ዝም ብሎ ይፈላል እንደበረድ ስማ እማያድግ ስለሆነ እማይወጣ ስለሆነ እማይጠቀም ስለሆነ ማ የሚጠቀም ከሆነ ይሰክናል። ረጃ ለንን ገብቶ አሁን ረጃ በልቀስ ለማደግ ለመሻሻል ትዳር ለመያዝ ትልቅ ሰው ለመሆን ረጋ ማለት ነው የሚያዋጣ። እንደ ብረድ ስዋ ብትፈላ ገንፍሎ አይደል የሚያቅ ግማሹን ገንፍሎ ያልቃል ወደ ላይ የዘለለ ሌላውም ደግሞ እዚ አሮ ያልቃል። ቁም ነገር የለው ወጣት እንዴት በምን ቋንቋ ልንገራቸው? ያሳለፉት ግፍ ለመጠየቅ ሜጨጨር አችፍር ይጠየቅ ለራት ወልጄ በጭፋ ጭፈና በሜጣን የሞ ግፍን አይቄሱ ግፍ ይቀበላል። ህብረተሰቡ ግፍ ይቀበላል። አባቶች ግፍ ይቀበላል። ግፍን አይን ያለ ማ የምሰማ አይመስል መቆጣት የለ ሲከፋይ ማልቀስ ብቻ ጌታ ሆይ አንድ ቀን ወደ ሌት ፊትክንድሮ ያረሳል ሌት ሲባል ክን ያራል ብርሃን የለበሱ ለማየት የሚቀሰው የሚያንጸባርቁ ይመጡና ሲባርኩኝ ያራሉ። ሌሊት ደግሞ ያ ቀን ግብ ስቀመር ይውላለሁ ቀን ሳለቅስ ይውላለሁ ግፉ እየበዛብኝ ረሃቡ እየበዛብኝ ሌሊት ወደ ታች ወስዶ ያንኛውን ያን የሀጣንን ቦታ ወደ ላይ ወስዶ ደግሞ የጻድቃን ሲያስጎበኝ ያራሌን ጌታ ትምህርታችን ጨርስና ሌላ አገልግሎት ጀምረላችሁ። እንግዲህ የሰው ሀዘን እንደሚደርስባችሁ ማወቃላችሁ። አሁን ታናናቾች እንዳትንቁ ነርሱ ይነባል። በታላቅነት ደረጃ ደግሞ ለሌለቱ ለካህናቱ ብትዳፈሩ ትረግማላችሁ። ወላጆች ብታሳዝኑ ትረግማላችሁ። ጓደኛችሁ ብታሳዝኑ ትረግም የለም። ከነዚህ ከታናናቾች አንዱን እንዳትንቁ ተጠንቀቁ። ከታች ነው የጀመሩት። እሺ፣ ከታች ማንኛውም ሰው ከሰው ጋር እንዳትጣሉ፣ ከማንኛውም ሰው ጋር እንዳትጋጩ፣ ማንኛውንም ሰው እንዳትክዱ። ብትክዱ እሳት ትበላችሁ። ማንኛውንም ሰው እንዳትርቁት። ህፃን ነው ብላችሁ በህፃን ነው፣ ድሃ ነው ብላችሁ በድህ ነው፣ በሽተኛ ነው ብላችሁ በሽተኛ ነው፣ ልጅ ስላለች በቃናት ብለሽ፣ ወገን ስላለች ስደተኛ ናት ብለሽ እንዳትንቂያ። ይህን ያስጠነቀቅኳችሁ። እሺ፣ ነገ ወይም ማታ ከአስር ሰዓት በኋላ ሙያ ምክር የበለጠ አብራራላችኋለሁ። ለጊዜው ያስተማረን የመከረን የገሰጸን አምላክ የተመሰገነ።